የምትከታተሉት የአዲስ ነገር የዜና ን ነው ኖማ የተሰኘው በሽታ የተመጣጠነ ምግብ ባለመመገብ እንዲሁም ከንጽህና ጉድለት በሚከሰት ባክቴሪያ የሚመጣ የጤና ችግር ሲሆን የፊት ገጽንን በማበላሸት ይታወቃል እንዳለም የጤና ድርጅት መረጃ ከሆነ በሀገራችን በየአመቱ ከ ሺህ በላይ ሰዎች በዚህ በሽታ የሚጠቁ ሲሆን ከነዚህም መካከል አብዛኞቹ ህጻናት ም ይገለጻል የበሽታው ተጠቂ የሚሆኑ ም ሆኑ አዋቂዎች በብዛት የህክምና ጣቢያ በሌለባቸው አካባቢዎች የሚኖሩ በመሆናቸው እንዲሁም የህክምና ጣቢያ ቢኖር እንኳን ህክምናውን መስጠት በማይቻልባቸው አካባቢዎች ስለሚገኙ ዘጠና በመቶ የሚሆኑት የበሽታው ተጠቂዎች በጥቂት ሳምንታት ውስጥ ህይወታቸውን እንደሚያጡ ይነገራል በሽታው የፊታችንን በተለይም የአፋ አካባቢን የሚያጠቃ ሲሆን በዚሁ የሰውነታችን ክፍል የሚገኙትን ስስ አጥንቶችና የፊታችንን ስጋ በሽታው ምክንያት የሚበሉ በመሆናቸው ከሌላ የሰውነታችን ክፍል በተወሰደ ስጋ ህክምናው እንደሚከናወንም ሰምተናል በዚህ ዙሪያ የሚሰራውና ፌሲንግ አፍሪካ የተሰኘው የእንግሊዝ የበጎ ድርጅት ም ላለፉት አስር ዓመታት በአመት ሁለት ጊዜ የቀዶ ህክምና ባለሙያዎችን ወደ ሀገራችን እየላከ ከአንድ ሺህ በላይ ለሚሆኑ በበሽታው ለተጠቁ ሰዎች የህክምና ድጋፍ ማድረጉን አስታውቋል ድርጅቱ ባለፉት አመታት ሲያደርግ እንደነበረ ሁሉ በዚህም ዓመት በዘርፉ ከፍተኛ ልምድና እውቀት የ የቀዶ ህክምና ባለሙያዎች ወደ ሀገራችን ኢትዮጵያ እንደሚልክ ለአዲስ ነገር በላከው መግለጫ አመልክቷል ሺ አስራ 2011 ዓ.ም ምረት ጀምሮ ለተከታታይ 12 ቀናት ቦሊ አካባቢ በሚገኘው ኖርዲክ የክምና ማእከል ውስጥ በማንኛውም የእድሜ ክልል ለሚገኙ የበሽታው ተጠቂዎች አሊያም በሌላ ለ ለተነከሱ ወይም ለተበሉ ሰዎች እንዲሁም ከ14 አመት በታች ሆነው ፊታቸው ላይ ማንኛውም አይነት እጥ ለወጣባቸው ህፃናት ህክምናው የሚሰጥ ይሆናል ብሏል ባልደረባችን ገነት ደንሳሙ እንደዘገበችው ኢትዮጵያውያን ለኢትዮጵያውያን በሚል መሪ ቃል ወላጆቻቸውን ያጡ ና ጧሪ የሌላቸው አረጋውያንን ለመደገፍ እየሰራ መሆኑን ሜሩጄ የልማት ማህበር አስታውቋል የዚሁ እንቅስቃሴ አካል የሆነውና ሃያ ሚሊየን ብር ፈሰስ የተደረገበት ማዕከልም ሀዋሳ ከተማ ተጠናቆ አገልግሎት እየሰጠ መሆኑን ማህበሩ አመላክቷል ከዚህ ባሻገርም በክርስትና እምነት ተከታዮች ዘንድ ተከብሮ ያለፈውን ትንሳኤ ትንሣኤ ከ ከተቸገሩ ወገኖች ጋር አሳልፏል ም ልዩ ልዩ ድጋፎችን አድርጓል መስራች መስራችና ስራ አስኪያጅ የሆኑት ሲስተር ዘቢደር ዘውዴ በዚሁ ጊዜ እንዳሉት መሰል ባላትን ከተቸገሩ ዜጎች ጋር ማክበር የሁሉም ህብረተሰብ ኃላፊነት ሊሆን እንደሚገባ መዋል በጣም የሚቸግረው መስከረም ላይ እናቶች በጣም ያሳዝናሉ በአሉ አለ ለልጆቻቸው ዩኒፎርም መግዛት ደብተር እርሳስ ዛሬ ደብተር ስንት ብር እንደሆነ ታውቂዋለች በጣም ከባድ ነው እና ብዙ እናቶች የሚያለቅሱበት አባቶች ራሳቸው የሚደብቁበት ወር ስለሆነ ለልጆቻችን ደብተር ስንገዛ ለአንድ ተማሪ ደብተር ገዝቶ ዶኔት ማድረግ እርሳስ አንድ እርሳስ ዛሬ ስንት ብር ነው እናቶች መግዛት እያቃታቸው ነው እና ይሄንን ብንለግስ ትልቅ ስራ መስራት እንችላለን በተለይ ትምህርት ላይ